السلام عليكم ورحمة الله وبركاته. ودنا يتكبراتشو يا موريفاتو يبتكتتاش بمولو بيالاتشو بات الله يتبقاتشو. زاري جيلاتشو يمتوتين بات عمك اللال كوكيز أسرارنا إن شاء الله اللي تدام سرا ويوك أورن نايلن موالسنا بمجمع مريدة رجا فيديو ينك ودراتشو لايك شير سبسكرايب مدرقو نيرسو ليلو زيقا لكوكيز متقامو سوس كوبايا ዱቄት ነው መጠቀመው በዚህ ነው የሚመለከው ማንኛውም ነገር ስለካ በዚህ ጭጭ 1 ሊትር 2 ሊትር የምትለው እንትናለች የራሱ አለው ስለዚህ 3 ኩባያ ፍርኖ ዱቄት ተጠቀማለሁ 2 ፍሬ እንቁላል ተጠቀማለሁ እንዲሁም ደግሞ ትንሽዬ በትንሽዬ ማንኪያ አንድ ከግማሽ ፒኪንግ ሶዳ ተጠቀማለሁ ትንሽዬ በትንሽዬ ማንኪያ ግማሽ ማንኪያ ጨው ተጠቀማለሁ እዚህ ጋር ደግሞ አንድ ማንኪያ በትንሹ ማንኪያ ቫኒላ ተጠቀማለሁ ያው ሶስቱንም አንድ ላይ ነው ያደረኳቸው በአንድ ሳህን ማለት ነው ፒኪንግ ሶዳ ጨውና ቫኒላ ማለት ነው እና በምንድነው ግማሽ ኩባያ ስኳር አዘጋጅቻለሁ ኖርማል ስኳር እዚህ ጋር ደግሞ አንድ ከግማሽ ብራውን ሹገር አዘጋጅቻለሁ ይሄ ደግሞ ቾክሌት ነው ቾክሌታውን ውስጥ ጨምራለሁ መጀመሪያው እንዴት እንደምሰራ ቀደም ተከተሉና ሳያያችኋለሁ እዚህ ጋር 2 ኩባያ ቾክሌት ነው ያዘጋጀሁት ቾክሌቱ እንዴት መሰላችሁ የሚመጣው እንደዚህ አይነት ነገር ነው የተለያየም አለ ሌላ እንደዚህ ፍሬ እንደዚህ ነው የሚመጣው ገና እኔ 70 ብሬው ነው እንደዚህ ሆኖ በዚህ መልኩ ያደረኩት ስለዚህ ያው እንዴት እንደማደርግ እንትላለሁኝ ዝብዴ ደግሞ ወይም ደግሞ ሎርባክ አንድ ኩባያ አዘጋጅቻለሁ እንዴት እንደምሰራ ቀደም ተከተሉን አብረና ያለን በመጀመሪያ ደረጃ ይሄው እዚህ ጋር 3 ኩባያ እንትን አዘጋጅቻለሁ ብያችኋለሁኝ ከዛ እነዚህ ሶስቱንም አንድ ላይ ጨምራለሁኝ ፒኪንግ ሶዳ ቫኒላ እና ጨው አንድ ላይ ቀላቀላቸውና ከጎን አዘጋጃለሁ እዚህ ጋር ደግሞ ሌላ እንትና መጣና እንቁላሌ ቢስሚላ ያለች ዝብዴውን ሹካሩን ጨምሬያለሁ ከዛ ደግሞ ብራውን ሹገር ጨምራለሁ
ከዛ ፍርኖ ዱቄቱን አምጥቼ እዚህ ላይ ጨምረውና አቦካዋለሁ ማለት ነው። ወይም ደግሞ ቀላቅለዋለሁ። ምንድነው ሱካር ብራውን ሹገሩ ያው ትንሽ እስከሚሟሟ ትንሽ ስለሚያስቸግር ነው እንትን ያለው። ስለዚህ በዚህ መልኩ እንትን ካልኩ በኋላ ይሄ ያው ትንሽ ቃው ስለሚንትን ስለሚለኝ ይሄንን እዚህ ላይ አድርገዋለሁ ማለት ነው። ምንም ነገር አያስፈልገውም፣ በጣም ቀላል ነው። በዚህ መጠቀም እንችላለን። እጄን በደንብ ታጠብና እንደዚህ በእጄ ቢስሚላ በደንብ እንዲላወስልኝ ማለት ነው። ብራውን ሹገር ድንገት አንዳንድ እንደዚህ እንትን ሊል እሱ በተፈጥሮ እንትን ሊል ይችላል። ምንድነው የሆነ እንደ መጓጎል ነገር ቶሎ አይሟሟም እንደዛኛው። ስለዚህ እንደዚህ በእጃችን እያፈረስን እንደዚህ እናቦከዋለን በዚህ መልኩ። ብራውን ሹገሩ አያችሁ፣ በእንትን እንኳን ብፈጨው እንደዚህ ያለው አንዳንድ ፍሬ ማለት ነው። ስለዚህ እንደዚህ ስናቦካ በእጃችን እንደዚህ እያደረግን እንትን እንለዋለን። ከዛ በኋላ በቃ ምንም አያስፈልገውም። እንዴት እንደምሰራው ደግሞ ቆይ አብረን እናያለን። ከዛ ይሄን ቾክሌቱን መጨረሻ ላይ ጨምረዋለሁ እዚሁ ላይ ማለት ነው። በደንብ እንዲለወስ ያው አንዳንዶቹ ይሄ የማቡኪያ ማሽን ምናምን ይኖራቸዋል። እኛ ጋር ግን ስለሌለ ያው በእጃችን እጃችን ከታጠብን ምንም እንትን አያስፈልገውም። ማንኛውም ቡኮ እንደምናቡካ ነው የምናቡካው። ምንም በጣም ቀላል ነው፣ በጣም ማለት ነው። ስለዚህ አሁን ይሄንን ቾክሌቱን እዚሁ ላይ ጨምራለሁ። ይሄ ያው በዚህ መልኩ ሁሉንም እንደዚህ ማሻላ። ሽታው በጣም ነው የሚያወደው። ሀቂቃ ሞክሩት፣ በጣም ቀላል ነው። እንደዚህ ቀላል አሰራር የለም ማለት ነው። እና እንዳያችሁት ምንም ነገር አያስፈልገውም። ሁሉንም ካዘጋጃችሁን በኋላ መጨመር ነው። ይኸው በዚህ መልኩ አሁን ለአንድ ለአምስት ደቂቃ አስቀምጠዋለሁኝ እዚሁ ጋር።
እስከ ማነሳሳ ድረስ ከዛ በኋላ ስንዬ አዘጋጃለሁኝ ፍሩዝን ውስጥ ምን ጨምርበት እንዴት እንደም በማንኪያ ያነሳውኝ እዛ ስንዬው ላይ አድርጓለሁኝ አንድ 10 ደቂቃ ኦቨናችሁን ተለኩሱና ታስቀምጡታላችሁ መጋል አለበት ከዛ በኋላ ኦቨን ውስጥ ከጨመርነው በኋላ አንድ 10 ደቂቃ ወይም ደግሞ 15 ደቂቃ ካስቀመጥ ኦቨን ውስጥ ከቆየ በኋላ እንከፍተውና እናየዋለን ከስር በስሏል አልበሰለም ወይም ደግሞ ትንሽ የሆነ ቀላ የሚል ነገር ከተሰም እንትን ካያችሁ ማውጣት ትችላላችሁ ማለት ነው ቢያንስ ማክሲሙም ከ20 ደቂቃ በላይ ያስፈልገውም ነገር ግን በማንኪያ ከ15 ደቂቃ በኋላ በማንኪያ እንደዚህ ስታዩ እዚህ ስሩ ላይ ቀላ ያለ እንትን ካለብ ካለበት ታጠፉታላችሁ ከዛ ታወጡታላችሁ ማለት ነው ከላይ ምናምን ምንም ነገር አያስፈልገውም ከላይ አይለኩስም ከስር ብቻ ከለሩ እንደ ያው እዚህ ጋር ተናዘጋጅቻለሁ ይሄንን እንደ ወረቀት ላይ የፍሩን እንትን አለ እዚህ ላይ አረጋለሁ ከዛ በማንኪያ ብቻ እቺን አንስቼ ይሄው በማንኪያ ብቻ አንስቼ ቁጭ ቁጭ አድርገውና ፍሩን ውስጥ ጨምረዋለሁኝ አሁን ከአንድ ከ15 ደቂቃ በኋላ አያዋለሁኝ ከስሩ በስሏል አልበሰለም ወብዬ በማንኪያ አያዋለሁኝ ትንሽ የሚቀረው ከሆነ መልሼ ከድነዋለሁ ማለት ነው ለ15 ደቂቃ ያህል እንደዚህ ዘግቼ አስቀምጣለሁ ይሄው በዚህ መልኩ ጨርሻለሁኝ እንደዚህ ትንሽ ቀላሲ ነው ማለት ኩኪሳችን በዚህ መልኩ ጨርሰናል እንደምትወዱት ተስፋ አድርጋለሁኝ በጣም ቀላል ነው እንደዚህ ቀላሲ ታወጡታላችሁ ማለት ነው በዚህ መልኩ አያችሁ እንደዚህ ቀላሲ ከላይ ምንም ነገር አይለኩስበትም ከስር ብቻ ነው እንትን የሚለው ቢያንስ እንኳን 15 ደቂቃ ከ15 ደቂቃ በኋላ ታዩትና ትንሽ ገና ቀላ ካላለ በዚህ መልኩ መልሳችሁ ታደርጉታላችሁ ግን በጣም አሁንም ነው መክፈት ያለባችሁ ቼክ አድርጉት ይሄንን ይመስላል ሞክሩት ትወዱታላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ